ካንፌር ያዘጋጀን የሳዳር ጨዋታዎች ነበሩ። በዛ ሰዓት የሚቀርቡ የግጥም አይነቶች በቃ አሃ ይሄ ልጅ ለካጋጣሚ ነው እስከተል ድረስ የታያዩ ችሎታ ያላቸው እጅግ በጣም እንቀውቀት ያላቸው ጋጣሚያን ደሞ እንትኖች እነ ስድ ጽሑፍ የሚመስሉ የሚያማምሩ ዝርዋ ያላቸው ውበትና ቀለም የተቀቡ እጅግ የሚያማምሩ ጽሑፎች አሉ። እነዛን ጽሑፎች የሚያቀርቡበት መንገድ ስለ ፍቅር የተቀኙበት የቅኝት ጽሑፋቸው በቃ የታያዩ ነገሮች ይጽፉ ነበርና እነዛን በመስማት ከዛ የመዝጊያ ቀን በህይወታችን ሁላችንም ማደረሳ የመዝጊያ ቀን የሚገርም ስራ ሰራን። የመንፈስ ስራ ነው የሆነ ብቻ እንደ በአዳም ልኩ አይነት ነገር ሆኖ የሆነ ሰው ታሞ ሞቶ መጥቶ ያለ ማስነሳት የሚካሄደው ሂደት ነበርና ከጠመኝ ደግሞ የዛ ካራክተር ደግሞ አንዱ ተወካይ ካራክተር ነበርኩኝ። ያ መንፈስ የሚያስነሳው ሰውዬ ነበርኩኝ። አዎ ያ ሰውዬ ነበርኩኝ። ብታይ እንዴት አባቱ ግርማ ሞገስ አለው መሰለ። እሱን ለበስኩልህና ያኔ ደግሞ ነፍስ ግቢ ነፍስ ውጭ ስለሆነች ሰውነትም የለም። ይገርማል፣ ሰውነት የለም። ሰውነት የመጣው ከስፖርት በኋላ ጀመር ነው ስፖርት። በቃ ለአርት የምትከፍለው ዋጋ እስከዚህ ድረስ ነውና ያን ክብደት ሰራ የምትል በቃ እማያልኩ ታብቅ አሁን በሶ ማስፈጭታል። ለምን ፈለክ? አይ በሶ ፈልጋለሁ። በቃ ስፖርት ልጅም ለምን? በቃ ስፖርት ያስፈልጋል ተብያለሁ። በሶዬ ደሞ ያን ደስ የሚለው አትክልት ቤት ደሞ ነው። ዞር ዞር ላለ አትክልት ቤት ሰራ ነበር። ገጠመኝ መሰራበት አትክልት ቤት ነበርና እዛች እድ አቮካዶዋን ሙዟን አቮካዶ እኮ አሪፍም ይሆን አይሆን ብቻ ዋናው ግንባታ ላይ ነው ፎከስ መታረገውና ያችን እየሰራው ክብደቴን ስሰራለ ይሄ ሰውነት ወጣ ዛሬ ነው ያርገውና ተላል ያን የነበረ ሰውነት የልጅነት ነበረ ወጣ። ከዛ ባልዚን ተቀባ እዛ ካራክተር ላይ በሚያምር ሁኔታ ተወ ተጨብጭቦልን ለሳምንት መተኛ ታቃተን ያሉን ሁሉ ነበሩ። እየደወሉ ለሳምንት መተኛ ታቃተን ምን አይነት ስራ በሰሩ ነው? ይገርም የመንፈስ ስራ ነበር የሰራ ነው። ያኔ ምን ልል መሰለ፣ ያኔ አርትን ስሰራው ከልብ ነው። ሰሪውም ከልቡ ነው የሚሰራው፣ አሰሪውም ከልቡ ነው የሚሰራው። ስለዚህ የልብ መናበብ እጅግ በጣም ነበር። ፍቅር አያስፈልግም ልል የፈለኩት እዚህ ላይ ነው። አሁን ከኔና ካንዷ ጋር ፍቅር ይዞን ቢሆን በሰዓቱ ተጎረባብጠን ወይንም ይቅርታ ለአማርኛ ተጣልተን ቢሆን አስበው እንግዲህ ልንሰራን ያን ስራ አንሰራም። ስለዚህ የእሷ የውሸት ማስመሰል የኔ የውሸት ማስመሰል ሊሆን ይችላል። ቲያትር ማለት እጅግ በጣም ሌሎች በተለይ የምትከታተሉን ሰዎች እንድትረዱ የምፈልገው ቲያትር ማለት ተሆኖ የሚሰራ ነው። በመሆን በመንሰል ሳይሆን በመሆን የሚሰራ ስራ ቢኖር አንዱ ቲያትር ነው። ምክንያቱም ቲያትር ላይ ፊት ለፊት ገጽ ለገጽ ነው የምንተያየው፣ ተደራሲውና ከደራሲው ከተዋያንና ከተመልካቹ እያንዳንዷ ስህተት ተመልካቹ ጋር ትደርሳለች። እያንዳንዷ ቁንጅና ውበት ተመልካቹ ጋር ትደርሳለች። ስለዚህ ይሄ ማለት አንተ ምን መሰለ ለምትሰራው ስራ ቫሊዩ እጅግ በጣም አድ ማድረግ አለብን። ስለዚህ መሆን ስለሚያስፈልግ ነው ያኔ በሰዓቱ ያ ሁሉ ክብደት ማንሳት። ቁመቴ ረጅም ነበረ፣ ማጠር ሊመጣ ይችላል። ገባህር ለፊት ላይ ሜካፕ ተቀብተ ፊት ሊበላሽ ይችላል። ያ ሁሉ እስከ መሆን ስለሚያስፈልገው ነው እና ቲያትር እንደዚህ ዋጋ ሁሉ መክፈል አለው እና በትምህርት ቤት ትዝታ እጅግ በጣም ማረሳው አንዱ ይሄ ነው። ከምስራቅ ካሳለፍኩት ሌላኛው ደግሞ ያው ኮተቤ መምህራን ትምህርት ኮሌጅ ደግሞ ካሳለፍኩት እጅግ በጣም የምንወደው ኮተቤ የመድረክ ችግር የለበት። ሁለት መድረኮች የሚያማምሩ አንድ ኦልድ መድረክ ነበረ፣ አንድ ደግሞ ትንሹ አዳራሽ የምንላቸው መድረኮች ነበሩ እና እዛ ላይ የተለያዩ የኪነጥበብ ስራዎችን እንሰራ ነበር። በምንሰራበት ሰዓት ገጠመኝ ሆኖ እዛ በምንሰራበት ሰዓት አብዛኞቹ ተማሪዎች ስለነበሩ ዶርመተሪም ስለነበሩ ጊዜም ሰዓትም ስላላቸው በይበልጥ ማታ ማታ ነበር አብዛኞቹ ከብዙ ተማሪዎች ጋር ስንሰራ የነበረው። እዛም እንደዚህ የተለያዩ የግጥም ስራዎችን የስነ ጽሁፍ ስራዎችን ምናም አቅርበን ብዙ ጊዜያቶችን የሚያማምሩ ውብ የሆኑ ጊዜያቶችን አሳልፈናል። ሌላ የተለያዩ ውድድሮች ላይ በመወዳደር በትምህርት ቤቶችን በመወከል አይተናቸው ማነ ገብተን ማናቃቸው ሆቴሎች ሁሉ የገባ ነው በኪነ ጥበቡ ነው። ኪነ ጥበብ የምትሰጥህ አንተ ከምታስበው በላይ ነው እና በሰራው ልክ ነው ዋጋህን የምትሰጥህ። ጥበብ
የምትወድህ መች መሰለህ? አንተ እሷን የምትወድበት መጣን ካየች በኋላ ነውና፣ አሁን ይህን ስልክ ኪነጥበባዊ ወሬ ሆነብኝ አይደለም። ለምሳሌ እናት አንተን የምትወድህ ስለወለደች ነው። ስለወለደች ብቻ አይደለም እናት የምትወድህ፣ እናት የምትወድህ 9 ወር ሙሉ እሷ የበላችውን ምግብ ስለበላህ፣ እሷ የጠጣችውን ነገር ስለጠጣ፣ ደሟን ስጋዋን ነፍሷን ጭምር ስላያስክ ነው። በቃ አንተ ከእሷ የወጣህ አብራኳ የምትል ለዛ ነው በጣም የምትወድህ እናትህ። ከዚህ ከዚህ የዘለለ ነው። ሌላኛው በጣም ትልቁ ደግሞ ለመውደዷ ትልቁ ምክንያቷ ደግሞ እሷ አንተን ለመውደድ የተሰቃየችው ስቃይ ያቃሰተቻት ነፍስ ለአንተ ለመስጠት ነፍሷን የሳተችባት ጊዜያቶች ናቸው። እና ያ እናት እንድትወድ ያደርጋል። ኪነ ጥበብም ልክ እንደዚህ ነው። ለኪነ ጥበብ በሰጠው ዋጋ ልክ ነው ዋጋ እንዲከፈል የሚችለው። አሁን ለምሳሌ ተመችቶ ኪነ ጥበብ እንደስራ ምትችላችን፣ ምክንያቱም በምቾት ላይ ኪነ ጥበብ ይሰራ። ምክንያቱም እኛ በሰዓቱ እኛ ስንሰራ የነበረው እንደሁኑ እንደውም አሁን እኮ ኪነ ጥበብ ለመስራት የወረዳ እንትኖች ራሱ አመች ናቸው። አዳራሾች፣ የተለያዩ ቦታዎች እጅግ በጣም አመች ናቸው። አሁን በጣም የሚያማምሩን የዘመነ ሰዓት ላይ ነው ያለ። በእኛ ሰዓት ብታምንም ባታምንም መሬት አቧራ ጭቃ ነው፣ መሬት አፈር ነው። እዛ ላይ እየተንደባለን ልብስ ቅያሪ ይዘን ደግሞ ውሃ ሊጠፋ ይችላል። ሳትታጠብ ቤት ልትገባ ትችላለህ። ገባ አቧራ መስለህ ማለት ነው። እስከዚህ ደስ ዋጋ እጅግ በጣም ማለት ነው ኪነ ጥበብ ላይ ዋጋ እንደከፈል ልላት። አሁን ደግሞ ያላችሁ አዲስ በተለይ አሁን ወደ ኪነ ጥበብ የምትገቡ ሰዎች ለኪነ ጥበብ የምትሰጡት ግምትና ዋጋ እጅግ በጣም ጥሩ ሊሆን ይገባል። ኪነ ጥበብን ለቢዝነስ አታስቡት። ቢዝነሱ በኋላ ነው፣ ይሄ ገንዘቡ ኢኮኖሚ ምናምን በኋላ የሚመጣ ነገር ነው። እና መጀመሪያ እናንተ ኪነ ጥበብን እውቀቱ ላይ ልታወጡ የፈለጋችሁትን ግጥም ነው፣ ሙዚቃ ነው፣ ቲያትር ነው ወይ ጽሁፍ ነው፣ ምንድን ነው የፈለጋችሁት? እሱን በደንብ መለየት ደግሞ እዛም ትልቅ አይባልም። ኪነ ጥበብ ሁሉ ስለታወቀ ጀግና መባል የለም። ጀግና የሚወጣው ከአንድ ነገር ላይ ስለሆነ ማለት ነው። በአንድ ነገር ሊሆን ይችላል። የኔ መክ ለምሳሌ እኔ አሁን ግጥም ስለጻፍ ግጥም ጎበዝ ሊሆን ይችላል። እንትን ቲያትር ስለጻፍ ቲያትር ጎበዝ ሊሆን ይችላለሁ። ሙዚቃ ስለዘፈን ጎበዝ ሊሆን ይችላለሁ። እንዲሁም ዳንስ ስለደነስ ጎበዝ ሊሆን ይችላል። ግን የጎበዙ ሁሉ ጎበዝ የሚያደርገን ደግሞ አንድ ነገር አለ ከዚህ ውስጥ ገባ። አሁን ለምሳሌ እኔ እጅግ በጣም የምወደው ቁጭ ብሎ መጽሐፍ ድርሰት ላይ ነው። ለምሳሌ እኔ አሁን የኔ መሰጠት ከግጥም ይልቅ ግጥም እንዲያውም አዘበራርቃለሁ ማለት ስሜት ነው መጽሐፍ። ስሜትን ስጽፍ አንዳንዴ ከስሜት ትወጣል ትወጣ ወይ ምን አባቱ ሌላ ጊዜ ጨርሰዋለሁ ብለ ግማሽ ግማሽ ጎረዱ ግጥሞች ብዙ አሉ፣ ነገ ጨርሰዋለሁ ብለ ምክንያቱም ያ ስሜት ግዴታ መናበብ ስለሆነ፣ ስለዚህ አንድ ነገር ላይ ፎከስ አድርጉ። ድምጽ ከሆነ ድምጽ ላይ ብቻ በቃ ያን ነገር ፐርፌክቱ። ሌላም በእርግጥ አያስፈልጉም ማለት ነው። ለምሳሌ ለአንድ ድምፃዊ ቲያትር ማወቁ ወሳኝ ነው። ለአንድ ድምፃዊ ዳንስ ማወቁ ወሳኝ ነው። ለአንድ ድምፃዊ መጽሐፍ ማወቁ የግድ ወሳኝ ናቸው። እንደ ቱል ወይንም እንደ መሳሪያ ሊያገለግሉት ይችላሉ እንጂ እነዛን ሁሉ እንትን እንደ ስፕሪንግ አስፈንጠረቱ ይመሳሉ ማለት አይደለም። ስለዚህ አንድ ነገር ላይ ፎከስ ማድረግ ወሳኝ ይመስላለሁ። ቲያትርም ልክ ቲያትረኛ ስትሆኑ እነዚህ ከድምፅ ጀምሮ ያሉት በሙሉ ያስፈልገዋል። ምክንያቱም አንተ የነዛ ሁሉ ነው እዛ ላይ ፐርፎርም የምታደርገው ወይንም የምተውነው ለእንግሊዝኛው ይቅርታ ለምተውነው ማለት ነው እና ይህን ይመስላል በአጠቃላይ የኔ የኪነ ጥበብ ቆይታ ማለት ነው። በጣም ደስ ይላል ድሬ። በተለይ አሁን ለአዳዲስ ወደ ኪነ ጥበቡ ለሚመጡ ሰዎች ለአዳዲስ ትምህርቶች ያስተላለፍከው መልዕክት በጣም መያዝ ያለ እንደ ቁም ነገር መወሰድ አሁን ብዙዎቹ የሚረዱበት መንገድ ቅልል አድርገው በስክሪን ላይ ተሰርቶ የቀረበውን ነገር ነው። ከጀርባ ያለውን ብዙ ስራ ብዙ ልፋት ብዙ ጥረት ብዙ ዋጋ መክፈል ብዙዎቹ ላይ ረዱት ይችላሉ እና በጣም ዋጋ የሚያስከፍል ሙያ ነው። ከዛ ባሻገር ደግሞ እናት ልጅን የምትወደው እንዳልከው 9 ወር በሆዷ ተሸክማ አመጣ ምጥ ደግሞ በዚች ዓለም ላይ በጣም በሰው ልጆች በዚች ዓለም ላይ ከባድ ከሚባለው ህመም አንዱ ምጥ ነው። ምጥን በምጥ ተገላግላ
ይሄ ሁሉ የሰው ልጅ ከሌሎች ፍጡራን ሁሉ የሚለይበት ሰውን ሰው የሚያስብለው ሰውን ሰው የሚያስብለው አንድን ግለሰብ እንኳን ከልጅነቱ እስከ ዕውቀቱ ከዕውቀቱም እስከ ሽምግልናው ድረስ የሚያያይዘው ነገር ሚሞሪ የምንለው ነገር ትውስታው። ትውስታ እናት ላይ አንዱ ልጇ እንድትወደው የሚያደርገው ትውስታው ነው። 9 ወር በሆዷ ነበረ አንዱ ትውስታ ነው። በምጥ ወለደችው፣ ምጡ ትውስታው ነው። ከዛ ጡቶቿን አጥብታ ለረጅም ጊዜ ጡቶቿን አጥብታ በጡቶቿ አማካኝነት ህይወት እንዲያገኝ ነፍስ እንዲያገኝ በህይወት እንዲቀጥል አድርጋ ወደ ምግብ እስኪገናኝ ድረስ ከምግብም በኋላ እየተንከባከበች እስከ መጨረሻ እናት እኮ ልጇ አግብቶ ትልቅ ሰው ሆኖ ወልዶ የራሱን ኑሮ እየኖረ እንኳን እንደ ልጅ ነው አይደል የምታየው? ሁሌም እንደ ልጅ ነው። ምክንያቱም ያ ትውስታ ያ መላመድ አለ። ያ መላመድ ያ ትውስታ ያ የተከፈለው ዋጋ ልጇን በደንብ እንድታፈቅረው ያደርጋል። ልክ በኪነ ጥበቡ በተሰጠነው ልክ በከፈልነው ዋጋ ልክ ባፈቀርናት ልክ ኪነ ጥበብ ለእኛ ደግሞ ዋጋ ትከፍላል። አስቀድመን ማሰብ ያለብን ምንሰራውን ምንሰጥላት ምንከፍልላትን ዋጋ ምንሰጠውን ነው እንጂ ምናወጣውን ስራ ነው እንጂ ገበያው ላይ ሂዶ የሚያስገኝልን በትክክል ተሰጠንና ዋጋ ከፍለን ጥሩ ስራ ከሰራ ጥሩ ስራ ራሱ ይከፍለናል። ምክንያቱም ልጅን በትክክል በጥሩ ስነ ምግባር አሳድጋ ለወግ ማዕረግ ያበቃች እናት ልጇ ስሟን ያስጠራዋል፣ ልጇ ይከፍላል፣ ልጇ ይጦራል፣ ልጇ መኩሪያና መመኪያ ይሆናል። እንደዛ ነች ኪነ ጥበብም። እና ጥሩ አድርገህ ነው እዚህ ጋር የገለጽከው። በኪነ ጥበቡ ማየት እንችላለን። እነ ሼክስፒር ለዛ የከፈሉት ዋጋ ነው አይደል? አሁን ላይ ዓለም ላይ ዝናቸው እንዲናኝ ያደረጉት ወደ እኛም እንምጣ፣ እነ ሎሬት ጸጋዬ ገብረ መድኅን በከፈሉት ዋጋ ነው አሁን የሚነሱት። እና አቤ ጉበኛ በከፈሉት ዋጋ ነው እያነሳንላቸው። ሎሬት ሜትር አርቲስት አፈወርቅ ተክሌ በከፈለው ዋጋ ነው አሁን እያነሳንላቸው። ሁሉንም የኪነ ጥበብ ሐዲስ ዓለማየሁ አሁን በፍቅር እስከ መቃብር ፍቅር እስከ መቃብር አለ ምንለው ዝም ብሎ አልተጻፈም፣ የተከፈለ ዋጋ አለ። እነ በዓሉ ግርማን ስንወስድ፣ እነ ዳኛቸው ወርቁን ስንወስድ ለኪነ ጥበብ ዋጋ እየከፈሉ አሁን ራሱ እነ ዓለማየሁ ገላጋይ እነ አዳም ረታ የሚኖሩበትን ህይወት ስና ለዛ ነው የተሰጡት። በቃ ሌላ ዓለም የላቸውም፣ ዓለማቸው እሱ ነው። እና ኪነ ጥበብ ብለን ከገባን በዚህ ልክ መሰጠት አለብን። በጣም ቆንጆ መልእክት ነው ያስተላለፍከው። በጣም ደስ ይላል። አመሰግናለሁ ለመልእክት። ወደ ቀጣዩ ስንሄድ ደሬ፣ ይሄ የስብስብ መጽሐፉ ያልከኝ ህትመት ቤት ገብቶ ታትሞ ነው ስርጭት ላይ የቆመው ወይስ ገና ወደ ህትመት ቤት መግባት ላይ ምንድን ነው እንትኑ? መልካም ጥሩ ነገር አነሳ። ይህን ያነሳሁበት አጋጣሚ ምናልባት በዚሁ አጋጣሚ ሊረዳችሁ የሚችል አይነት ሰውም ካለ የሆነ ተቋምም ካለ አቅጣጫዎችንም ማየት ስለሚቻል ቢቴን ብናወራው ጥሩ። በግጥማዊ ስብስቦች ላይ አሁን እንግዲህ እንደምታውቀው የወረቀት ዋጋ ከፍተኛ ነው። በጣም የህትመት ዋጋው ከፍተኛ ነው። ሌላው እንኳን እዚህ አሁን የግጥም ስብስቡ ሊቀር የቻለበት ወይም ለምትለ የቻለበት መጀመሪያ በጋራ ያሳተም ልናሳትም የተሰባሰበ ግጥም ገጠመኝ ሆኖ ጠፍቷል። ገጠመኝ ሆኖ ማለት ነው። ማይጣለው ማይሆን ብቻ እሱን ማሰብ ስለማልፈልግ እና አንድም በዚህ ምክንያት ግን ያው እዛ ላይ ያሉ ግጥሞች በሙሉ በእጄ ላይ ይገኛሉ፣ የራሴ ግጥሞች ማለት ነው። ምክንያቱም ሁላችንም የራሳችን ግጥሞች ስለምንሰጥ ማለት ነው። እሱን አንድ እንትን ነው። ሁለተኛ ግን እኔ ሀሳቤ ምን መሰለህ፣ አሁን እኔም ጋር እጅግ በጣም የተጠራቀሙ ብዙ ግጥሞች አሉ። እነዛን ግጥሞች ቢያንስ እንኳን ነፍሴ ማለት የለፋውባት እስካሁን የደከምኩበት ነገር የሆነ እረፍት የማገኝበት ቢያንስ ሁሌ እያየሁ ለምሳሌ አሁን እኔ ወረቀት ሳይ በጣም ነው የሚሰማኝ። እንዴት ነው በቃ የነዛን ለመጻፍ የከፈልኩት ነገር እጅግ በጣም ይታየኛል። ስንቴ ከሌሊት ከህልሜ ከእንቅልፌ እንደባነን ስንቴ ነገሮችን አይቼ እንዳለ ለምሳሌ አሁን እኔ የእግር ጉዳት አለብኝ። ያን ህመሜን ችዬ ነበር ስጽፍ የነበረው እና አሁን ያንን ህመም ችዬ ጽፌ ወረቀቶቹን ሳይ በቃ ያመኛል። ምንም ነገር ሳላረጋቸው ስቀር፣ በእርግጥ ምንም ሂደት አልሄድክም አይደለም። በጣም ሄጃለሁ። የኢትዮጵያ ደራሲያን ማህበር ሄጄ ደብዳቤ አስገብቼ ያሉ ግጥሞቼን እስኪያምጣ ይታይለታለሁ። ታይቶ የሚስተካከል ነገር እንዲስተካከል ተደርጎ ሀሳብ አቅርቤላቸው ነበረ። ግን ያው
የወቅታዊ ሁኔታዎች በተለይ አሁን እንትን ካለ በኋላ እንደ አዲስ ሪፎርም የሚሉት አለ ለክ እንደ አዲስ ከተዋቀረ በኋላ ድጋሚ እንደ አዲስ ማቅረብ አስፈላጊ ሆኖ በመገኘቱ በነዛ ምክንያቶች እንዲቀር ተደረገ። እሱም አልተሳካልኝምና እኔ ያለመሳካቱ ምክንያት ምን እንደሆነ እኔ ባይገባኝም ማለት ነው እነዛ ነገሮች አሉ። ግን አሁን በእኔ በኩል ለምሳሌ ሊደግፍ የሚችል አካል ካለ ወይንም አቋም ተቋም ካለ አይ በዚህ بنናገዝ በዚህ መስራት ይችላል በዚህ ቢሉኝ ሚልካለ እኔ ሙሉ ፈቃደኛ ነኝ። ምክንያቱም እኔ ሁሌ እየታመምኩ ነው ያለሁት። ቢያንስ የሆነ ነገር ወጥተው የሆነ ስራ ላይ ውለው ቢያንስ እንደኔ እንኳን መጻፍ የሚችል ሰው አይቷቸው ቢያንስ የሆነች ነገር እንኳን አስተካክሎ ወደ ራሱ ወስዶ ቢጽፋቸው አይቶ አንድ ቀን እንኳን ረፍት ያገኝባቸው። ምክንያቱም እነዚህ ግጥሞች በውስጥ የተሰሩ ስለሆኑ በጣም ቆንጆ ግጥሞች ናቸው የሚል እምነት አለኝ። አሁን እንትኑ ቢሆንም ማለት ነውና ለነዝ ለተደራሲ ወይ ይቅርታ ለአንባቢ ቢደርስልኝ የሚል እምነት አለኝ። ፍላጎት አለኝ እምነትና ፍላጎት አለኝ። ሌላኛው እንኳን እኔ ጋር በእኔ በኩል ያለኝ የራሴን ጥረት እያረኩ ነው ያለው የወረቀቱ አቋቋፍ ስለሚልና እና እሱ ላይ ነው ብቻ። እንትንስ ሁለት ያህል የቲያትር ጽሁፎች አሉ እጄ ላይ ብለኛልና አገር ፍቅርና ብሔራዊ ቲያትር ምንድነው የሚያደርጉት? ቲያትሮች ይገቡላቸዋል። ከዛ ቲያትሮች ይገመገሙና ይሄኛውን መርጧለን ቢሰራ ምንድነው ቲያትር አወዳደሩ ያሳልፋሉ። እንደዛ አይነት ድሎችም አሉና እንዴት ሞክረህ ነበር ወይስ?